አው እርግጠኛ ነኝ ዘሊስናት እይ ስማ ስማ በእውነት እኔ ስራአት ስላለኝ ብዙ መናገር አልችልም እንደዚህ የምታደርገው እሷ ራሷ ነች እርግጠኛ ነኝ ተናገሪ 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 አስጠልታናት በይ የማትረባነሽ በይ የፈለክሽው ነገር ተናገሪ ምንም አይነት ሰውነሽ በይ ታውቃላችሁ ግን ወደኔ መጣችና ግን እኮ አክስት ጉዝዴ የድምጽሽ ቅጅ ያላለች ሁሉም የኢንተርኔት ዜና ድህረ ገጾች ስለዚህ ነገር ያወሩ ነው ከዛ ውሸታቸው ነው እንዲያለች በጣም ይገርማል ልጄኮ ባለቤቱ ጋር ሄዶ እንዴ ስለናቴ እንደዚህ ታወሪያለሽ አላለም ምን ይያልሽ ነው አላለም በጭራሽ ምንም ነገር አላላትም በጣም ነው ይገረመኝ አይገርምም ግን እቲ እሱኮ አይገባውም ዜሊስ ምን አይነት ልጅ እንደሆነች በጭራሽ ላይውቃል ቻለም ይሄን ልጅ ከዚህ ልጅ እንዴት ነው የምናድነው ሲዛይ ምናልባት ካንቺ ጋር መቆየት ነበረባችሁ ጉዝዴ አሁን ካንቺ ሲርቁ ይሄኔ ታሪክ ጆሮአቸው ውስጥ እየተንሾካሸው ከነ ያለው አይ ወንድሜ ምንም ለውጥ የለውም እኛ ቤት ነው የሚቆዩት ምሽቱንም ቀኑንም ሲንሾካሸው ነው የሚቆዩት እየደወሉ ነው እስቲ ለኔ ስጪኝ አቁም አቁም በህግ አምላክ እስኪ ትንሽ ተረጋጋ ተዋቸው መቼም ይህን ሰውዬ እስከ ወዲያኛው ድረስ ከህይወታችን ማስወጣት አለብን እኔ ይህን ሰውዬ ቀጠቀጠዋለሁ ጉዝዴ ለኔ ስጪኝ ሰው ኧረ ሲዛይ ልትረጋጋ አትችልም እንዴ እባክህ ተረጋጋ እንጂ እንዴ ታሪክ አሁን በቀጥታ ሁሉንም ነገር እንድትነግረኝ ነው የምፈልገው ከዚህ ነገር በስተጀርባ ያለኸው አንተ ነህ ለምን ብዬ ነው እንደዚህ አይነት ነገር ማደርገው ጉዝዴ እኔ አብጃለሁ እንዴ አንቺ የልጆቼ እናት ነሽ እኮ ከዚህ በፊት አርገው ታውቃለህ አይ ባሁኑ ነው ያደለው ከባለፈው ተመረያለሁ በእውነት ነው ምልሽ እኔ እዚህ ነገር ውስጥ የለውበትም ጉዝዴ የሆነ ነገር ልንገርሽማ እኔ ካንቺ ጋር መጣላት አልፈልግም በፍጹም አልፈልግም እውነቴን ነው ስሚ እኛ ተፋተናል ነገሩ አብቅቷል እኮ አሁን ግን እኔ ቂም የለብኝም እኔ ደወልኩት ላግዝሽ የምችለው ነገር አለ ወይ ለማለት ብቻ እንዴት ነው የምታግዘኝ? አላውቅም። መቼም ስለ ቅጆች የሚያውቅ ሰው ያስፈልግሻል። እንደዛ ነገር ካስፈልገሽ ብዬ ነው። አይ እኔ አልፈልግም። ቆይ እንጂ ጉዝዴ፣ ለውሳኔ አትቸኩይ። ስማ፣ አንተ እዚህ ውስጥ ካለህበት ግን በእውነት ነው የምልህ ታሪክ። የለውበትም ጉዝዴ፣ እውነቴን ነው። አይዋለሽ እኮ። እሺ፣ ጥሩ በቃ ቻው። በጣም አበዛሁት እንዴ? አይ፣ በቂ ነው። እሱ አያምንም ነበር ይሄን እኮ ጉዝዴን አሳመንኳት እያለ እያሰበ ነው ተይ ቆይ እኛ ስራችንን እንስራ እስማማለሁ ወንድሜ እንደዚህ ይሻላል ወይኔ እኔ አላምንም አሁን ራሱ 700 ሺህ ጊዜ ታይቷል ተመልከቱት ሴቶች እውነትሽ ነው አዎ ነገ ከአንድ ሚሊዮን ያልፋል እርግጠኛ ነኝ አዎ እኔም እንደዛ እንደሚሆን እርግጠኛ ነኝ ሴቶች ሰዎች የሚሉት ነገር ደግሞ በጣም ይገርማል አዎ ገና ብዙ ጣት መቀሰር እና ስድብ አለባት ለመሆን የሚከላከልና ለየት ብሎ የሚታይ ሰው የለም እንዴ? እዚህ ጋር ደግሞ እንዳለ ለመሆኑ ከህግ ውጭ ያለ ስራ እየሰራሽ እንደሆነ አታውቂም? ይገርማል። ወይ አይ ሌላም አለ። የድምጽ ቅጅ ውሸት ሆኖ ከተገኘ እነዚህ ቃላቶችሽ በኋላ ይቆጭሻል። ስሙኝ። ታውቃላችሁ አይደል ድምጽ ቅጁ ሐሰተኛ ሆኖ ነው የሚገኘው? ወይዘሮ ጉዝዴ በደንብ እንዲመረመር ታደርጋለች። ከዛ ስሟን ታስተካክላለች። ታውቃላችሁ አይደል? ምንም አይነት ለውጥ የለውም አዝራውዴ። የዛንኛ ማድረግ የፈለግነውን አድርገን ጨርሰን የሚሆነው እመኑኝ ጉዝዴ ስሟ እንደጠፋ ነው የሚቆየው ስለዚህ ለውጥ የለውም ይገርማል እኔም ልክ እንደ ኢፒክ ነው የማስበው የሆነ ጋዜጠኛ ነበር የሆነ አባባል ነበረው ሁሌም ሰዎች የሚያስታውሱት መጥፎ ዜናን ነው ጥሩን አይደለም እና ደግሞ እሱ እውነት ነው ይሄንን በማድረጋችን ደስ ብሎኛል እንኳን አደረግነው ማለቴ ጉዝዴ አሁን መጣ እኔ ጉቦ አልከፈልኩም ማለት ትችላለች እንዳላጠፋሁኝ ተረጋግጧል ትላለች ግን ዝም ብሎ ልፋት ነው ከዚህ በኋላ ሰዎች ስለ ሙስና ሲሰሙ ወይም ሲያስቡ እሷን የሚያስታውሱት በቃ ሴራ የሆነ ነገር ልጠይቅሽ ታውቂያለሽ ሴራ እኔና አዝራ በደንብ አሳማኝ የሆነ ምክንያት አለን ያው ጉዝዴን ለመጥላት ማለቴ ነው ውዴ ምንም ቢሆን ምን እሷ አባቷን አጥታለች እኔ ደግሞ እናቴ አንቺ ግን ለምንድነው ጉዝዴን የምትጠያት? ለምንድነው እስኪ ንገሪኝ? በቃ ትመቸኝ። አዎ። ምንም ደስ አትለኝ። ጉዝዴ በጭራሽ ደስ አትለኝ። ይሄ በቂ ምክንያት አይደለም እንዴ ቆይ? ማለቴ እና ደግሞ ሌላም ነገር አለ። ሰሊንና ኦይሉ ያኔ ጓደኛሞች እያሉ ሰሊን አንዳንዴ እኔን እነ ጉዝዴ ቤት ትወስደኝ ነበር። እና ይዛኔ ቤት ውስጥ ልክ እንደገባን በሰዓቱ እኔን የምታይበት አስተያየት ምንም ደስ አይልም ነበር። በጣም በንቀት አስተያየት ነበር የምታይኝ። እና በዛ ሰዓት የማረባ ሰው እንደሆንኩኝ ነበር የሚሰማኝ። በጣም አዝን ነበር። እናም ያንን ስሜት በጭራሽ መርሳት አልችልም። በቃ ሴትዮዋን አትመቸኝም።
በጣም ተደብረኛለች። ጭራሹንም አትመቸኝ። ግዴታ ነው እንዴ? በቃ አትመቸኝም፣ ደስ አትለኝም። ይሄ ደግሞ በቂ ምክንያት ነው ብዬ አስባለሁ። በቃ አለቀ። ረጋጊ ማሬ፣ እንደምትጠያት እናውቃለን። እሺ፣ አሁን ተቀላቅለሽናል፣ እንኳን ደህና መጣሽ። ስሙ ጉዝዴ፣ ላንዴና ለመጨረሻ ጊዜ ለመርታት እሷን ለመርታት ነው እንጂ። ሰሊም፣ ውስጥ ገብተሽ ተኝ። እዚህ እኮ ምንም አይመችም። እሺ፣ አንዴ ቆይ። ግን እኮ ይሄ ቦታ ምቹ አይደለም። ይህን ሰሞን እኮ አልተኛውም ማለት ይቻላል። እባክህ ትንሽ ልተኛ። እዚህ ነው መተኛት የፈለግሽው? ሰላም ሰላም ጃን፣ አንዴ ልይዘህ እችላለሁ? ና ወደዚህ ናና። ኦ ኦ፣ ኦይሉም ትንሽ ጊዜ ቢዘውስ ችግር አለ እንዴ? ብታውቅ ደስ ይለኝ ነበር። ብነግርህ በጣም ደስ ይለኝ ነበር። ካራማን ናዛን፣ እባክህን ክፈተው። እየፈጠንክ ነበር እኮ። በዛ ላይ ደግሞ የፖሊስ ማስጠንቀቂያንም ችላልክ። ፖሊስ አልሰማ ማለት ምን ማለት ነው? እሺ፣ የሆነ ነገር ብትሆንስ ኖሮ፣ ሌላ የሆነ ሰው የሆነ ነገር ቢያደርግስ ኖሮ? ምንድን ነው ነገሩ ካራማን? ከዚህ እንሂድና ዞን እነጋገራለን። ለመጨረሻ ጊዜ ልጠይቅህ፣ ነገሩ ምንድን ነው? ያልገባኝ ነገር ምንድን ነው ካራማን? አይ ማለት በቃሽ፣ እኔ ምንም እየገባኝ አይደለም። አንተ አብደሃል እንዴ? ቆይ ቆስለሃል? ምንድን ነው እየተሰቃየህ ነው ያለው? ምንድን ነው እንደዚህ የሚያደርግ? እኔ ምንም አላውቅም ናዞ፣ አላውቅም። በቃ ግራ ገብቶኛል ናዞ፣ ምን እንደማደርግ አላውቅም። መጥፎ ነገር ተፈጠረ አይደለ? አውቄዋለሁ እኮ አውቄዋለሁ፣ የሆነ ነገር ሆኗል። በቃ ምንድን ነው ግን ንገረኝ፣ ምንድን ነው እባክህ? አገኘ ነው ናዞ፣ አገኘ ነው። ተኳሹን አገኘ። ካራማን ቶልግ አይደለም አይደል? እባክህ አዳምጠኝ። እሱን ሰውዬ እንዳትነካው እሺ? ምንም ነገር እንዳታደርገው እባክህ። ይህንን ነገር ለፖሊስ ነው የምናሳውቀው። ፖሊሶች የሚያደርጉትን ያደርጋሉ። ይገባሃል አይደለ? አንተ ጤነኛ ሰው ስለሆንክ በኋላ ላይ የሚቆጭህን ነገር እንዳታደርግ እባክህን። ይሄ አይገባህም እባክህን። ናዙ ደግሞ በቃ ናዞ ደግሞ ብሎ ነገር የለም። በቃ እሱን ሰውዬ በጭራሽ እንዳትነካው። እሱን ለፖሊሶች ተው። ተግባባን አይደል? አይ እንዳታስቢው። በቃ እንዳታስቢው ማለት ምን ማለት ነው? ማን ነው? ማን እየጠየቅኩ ነው? ማን አባቱ ነው? ይሄ የማይረባ ሰው ማን እንደሆነ ብቻ ንገረኝ።
ንገረኝ። ማነው ነው ያልሽኝ? የዚህን ሰው ማንነት ማወቅ ትፈልጊያለሽ? ልንገርሽ? ናዞ ይሄው ለምን ራስሽ አጣ? እጅ እኮ ይሉም ነች። ኦይሉም ነች እኮ በደንብ አይታታል ካራሙኝ። ኦይሉም ነች። አንቀው ሰዶ ውሰዶ ውሰዶ ዞር አድርገን እባክህን። ይሄ እውነት አይደለም፣ እውነት እውነት አይደለም። ይሄ አዎ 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 የሆነ ሰው ቀይሮት ነው። የሆነ ቤተሰባችንን የማይወድ የሆነ ሰው አለ። እኔ እንደዛ ነው እየገባኝ ያለው። ብቻ የሆነ ሰው አለ። ናዞ ጄላል ነው ይህንን ቪዲዮ ያገኘው። ታዲያ ጄላል ነው ይህንን ቪዲዮ የቀየረው? ምን? ቆይ እሺ፣ ኦይሉም ነች ቤራምን ለማስገደል የሞከረችው ይህንን እንዳምን የምትጠብቀው? እኔም በሆን አምናለሁ አላልኩም፣ ግን ጭንቅላቴ ውስጥ ያለው አጋንንት ዝም አልልም ብሏል። እኔ ማታደርገውም ነው የምለው፣ ኦይሉም ማታደርገውም ነው የምልሽ። ግን ናዞ እስኪ ንገሪኝ፣ ታዲያ ይሄ ምንድን ነው? ሊሆን አይችልም፣ ይሄ ሊሆን አይችልም። እሺ በጭራሽ የሚሆን ነገር አይደለም፣ በፍጹም መሆን አይችልም። ናዞ እሺ፣ እኔም እኮ ይህንን ነገር ነው የምለው። እንደምታዩ ሰውየውን አግኝተዋለች። በእጇ የያዘችው ፖስታ ነው እና ፖስታውን ነው ወስዳ የሰጠችው። አልገባኝም ናዞ፣ ታዲያ ይሄ ምንድን ነው? አይኔ ጭራሽ ሳስበው ለአብድ እንደሆነ ነው የሚሰማኝ። ማየ አሁንስ በዛ። ይሄ ግን ምን አይነት ነገር ነው? ለምሳሌ የሆነ ሰው መጥቶ ንግግሮችሽ እንዲሰርቅሽ ይችላል። ያወራሽውን ነገር ይተውትና እነሱ እንደሚፈልጉት አድርገው ጉባው ተቀባይ ናት ምናምን ይላሉ። ሲዛ ይታያል አይደል? ይሄ ቀኑን ሙሉ ስትደውል ነበር። በጣም ተጨንቃለች። እኔ ደህና መሆኔን ምንም ላሳምናት አልቻልኩም፣ ግን እሷ አላመነችኝም። ለምን አታምነኝም? ምክንያቱ እኔ ነኝ አይደል አጎቴ ሲዛይ? ልክ አይደለሁም እንዴ? ከተሳሳትኩ ንገሩኝ። ኦይሉም ልጅ ልክ ነሽ፣ ግን ነግረንሽ ነበር። ምንም አትጨነቂ፣ እኛ የሚደረገውን እናደርጋለን። እነዚህ እብዶች ማንም ይሁኑ ማን አሁኑን መገኘት አለባቸው። እየለመንኩ ነው አጎቴ፣ እንዲቆጫቸው አድርግልኝ። የሚገባቸውን ቅጣት በደንብ ስጣቸው፣ ካልሆነ አብዳለሁ። ጉቦ ተቀባይ ይላሉ እንዴ? ኦይሉም ከአጎትሽ ሴዛይ ጋር አሁን ምን ስናወራ እንደነበር ታውቂያለሽ? ስለ አንቺ የፍቺ ጉዳይ ስናወራ ነበር። እሺ ልጄ፣ ጉዳዩን አሁን እንክፈተው ባይ ነኝ። ባንቆይ የሚሻል ይመስለኛል። እማዬ፣ እዛ ጉዳይ ላይ ብዙ ባንቸኩል ይሻላል ብዬ ሳስብ ነበር። ምን ማለት ነው መቸኩል የለብንም ማለት? እዛ ለብዙ ወራት እኮ ስትሰቃይ ነበር። አውቃለሁ። እሱንማ ግን አሁን ስለዚህ ጉዳይ ናዞሽና መዋላ ሲያወሩ ነበር። ናዞ መዋላ የብሔራን መሳሪያ እንድታጠፋ ልታሳምናት ሞክራ ነበር መሰለኝ። ስለዚህ ትንሽ እንታገስ እባክሽ። አይ አይ፣ መቼም አታሳምናትም። ማለቴ ከእነሱ ጋር ነው የምትኖረው። እውነት አይሆንም። አዎ ማለቴ ናዞ ያለችው ለምን መሳሪያውን አናስቆመውም ነው። የምልሽ ግን ገብቶሻል አይደል? እና ስለ እሱ ማዬ፣ ከዚህ በፊት ስለ ነገሩ አውርተውበት በመጨረሻ የሚያመነች ነው የሚመስለው። እና ሌላ ምንድን ነው ያለችው? በቃ እኔ ከዛ በኋላ ሄድኩኝ። ምን ላድርግ፣ እንዳያዩኝ ብዬ ወደ ክፍሌ ሄጄ ነበር። እሺ እኛ ምንም አያገባንም፣ ፍርድ ቤት ክስ እንመሰርታለን። በተሻለ መጠን በፍጥነት ከቤት መውጣት አለብሽ ልጄ። እማዬ፣ ይህችን ሴትዮ አናውቃትም እንዴ? እሷ እኮ በክፋት ነው የምትንቀሳቀሰው። አሁን ክስ የምንመሰርት ከሆነ መሳሪያውን አታስቆመውም፣ እኔን ለማበሳጨት ብላ ብቻ ታደርገዋለች። ክፉ ሰው ነች፣ እኔን እንዲሁ እስረኛ አድርጋ ታኖረኛለች። አሁን ገብቶሻል አይደል? ኦይሉም ልክ ልትሆን ትችላለች። ማለቴ ሴትዮዋ ብሔራምን በሕይወት የምታቆየው ኦይሉም የምትፈልገውን እንዳታገኝ ብቻ ብላ ነው። ስለዚህ በቃ ናዞ እንደምንም ካሳመነቻትና እዛ ሄደን ነገሩን ከጨረሱ የእኛ ፍርድ ቤት መቆም በዚህ ልክ ላይ ያስፈልግ ይችላል። እኔ እንደሆንኩኝ ትዕግስተኛ ነኝ፣ ችግር የለውም። ስንት የባሰ ነገር አይቻለሁ። ደግሞ ምን ሌላ የምታመጣው ነገር ይኖራል ብለሽ ነው? ምን ልታደርግ ትችላለች? ችግር የለውም፣ ብቻ ትንሽ መጠበቅ አያቅተኝም። አታስቢ እማዬ። እሺ ማለቴ ይሁን እንግዲህ፣ በቃ ይሁን በቃ ዝም ብለን እንጠብቅ። በቃ እሺ በሉ። ለምንድን ነው ግን የፍቺ ክስ የማታቀርበው ናዞ? ብሔራምን አትወደውም። ታዲያ ለምን ፍቺ አታስጀምርም? ለምን አትፈታውም? በዚህ ማለ በዛም እሱ ሊሞት ነው። ለምን የፍቺውን ወረቀት አታስገባም? እንዴ ካራማን፣ ይህን ደግሞ ከፍቺ ጋር ምን ያገናኘዋል? እንዴት ምን አገናኘው ትኛለሽ? አስቢው እስኪ አስቢው። ከውጭ ሆነሽ ሁኔታውን ተመልከቺ። ቤራም ሲሞት ትርፋማ ትሆናለች
ወይስ ቤራምን ስትፈታው ታገኛለች? ስማኝ፣ እኔን በደንብ ስማኝ። እኔ ኦይሉምን በደንብ አውቃታለሁ። ኦይሉም በጭራሽ ሰው የምትገድል አይነት ሰው አይደለችም። እባክህ ስማኝ፣ እባክህ። እሺ፣ እኔ እኮ ስለማምንበት አይደለም፣ ግን ምን ማመን እንዳለብኝ ራሱ አላውቅም። ግን ስሚኝ፣ በግድ ነው ያገባችሁ። እሷ ሁሌም ቢሆን ቶልጋን ነው የምትወደው፣ አሁንም ራሱ ትወዷለች። ታዲያ ለምን ቤራምን ትታ ከቶልጋ ጋር አትሆንም? እናዞ ለምን? ቶልጋ ባለትዳር ወይ? ናዞ ደግሞ የምን ባለትዳር ነው? እሷ ደግሞ ስለዛ ምን አገባት? አልገባሽም? ኦይሉም አሁንም አገባለሁ ብትለው እየሮጠ እሷ ጋር ነው የሚሄደው። ደግሞ እንደዛ አትይኝ፣ እኔ አምኝበት አይደለም እንደዚህ ምልሽ። ስሚ ናዞ፣ ብቻ እኔ ለዚህ ትልቅ ጥያቄ መልስ ለማግኘት እየሞከርኩ ነው፣ ግን አልችልም። መልስ ማግኘት አልችልም፣ ምንም መልስ ማግኘት አልችልም። ፊት ለፊት ያለውን ነገር ማየት ብቻ ነው የምችለው። በቃ እንዴት ናዞ? እንዴት በል በቃ እማዬ፣ ነገ ይህንን ቀሚስ መልበስ እፈልጋለሁ። ጄረንና እኔ አንድ አይነት ቀሚስ ለማድረግ ተስማምተን ነበር እኮ። ውይ የእኔ ልጅ፣ የምልሽን ስም እንጂ ውዴ፣ አሁን የልብስ ማጠቢያ የለንም። ጄረን ጋር እንደውልና ሌላ ቀን ትለብሻለሽ። እንዴ እማዬ፣ ደግሞ እኮ ምንም አልቆሻሻም፣ ይህንን ነው መልበስ የምፈልገው። እሺ እስቲ ለእኔ ስጭኝ፣ በእጅ አጥበዋለሁ። እማዬ እንዳታጥቢው፣ ለራስሽ እኮ ደክሞሻል። ደግሞ አልቆሻሻም፣ መልበስ እችላለሁ። ታዩ በቃ። እኔ መቼም አልደክምም። እሺ ለአንቺ ሲሆን መቼም ቢሆን አይደክመኝም። የኔ ቆንጆ ልጅ፣ የኔ ውድ፣ የኔ ውድ፣ ነይ በቃ የኔ ፍቅር። አሁን መተኛት አለብሽ። በይ ቶሎ በይ፣ ቶሎ በይ፣ ተኝ ልጄ። አዎ በደንብ ግቢ፣ ደህና አደሪልኝ። ግን ስሚኝ፣ እስከ ጠዋት ድረስ ካልደረቀ እንዳታስቸግርኝ እሺ? ችግር የለውም፣ ይደርቃል። በነገራችን ላይ ቆይ፣ ለምን ግን ማድረቂያ መሳሪያ እንገዛም? አይሻልም? ይሻልናል አይደል? ዱ እንደዚህ መጨነቅ ያስፈልግም ወይ? ፍቅር ደናደር ይሄ ፍቅር እንት ያለሽ። ልግዛ በቃ አይደል? ልግዛ፣ እገዛለሁ። በቃ እገዛለሁ፣ እገዛለሁ። እኔ ጣፋጭ እገዛለሁ። እሺ ኦዛን፣ የት ነው ያለኸው? ስንት ጊዜ ነው የደወልኩልህ? ስንት ሰዓት ነው አሁን? እራት እየበላሁ ነው ስትል ለምንድን ያልነገርከኝ? ኦዛን እባክህ አታበሳጨኝ። ኩባንያው ውስጥ እኔ የለሁበትም እንዴ? ቆይ ምን ማለት ነው? ብዙ ጊዜ የማላገኛቸው ሰዎች ማለት። ኦዛን ኦዛን፣ ስልኩን ጆሮዬ ላይ ዘጋብኝ ዘጋብኝ እኮ። አሳየዋለሁ። ቆይ አይ አይ፣ ወይኔ ሲያበሳጭ፣ ወይኔ ፈጣሪ፣ በጣም ነው የሚያበሳጭ። የሽም ብለሽ ነው የጠራሽኝ? ስምሽ አይደለም እንዴ የሽም? ለምንድን ነው የገረመሽ? እህት የሽም ስትይኝ አልነበር እንዴ? ታላቅ እህትሽ ሆንኩ መስሎኝ። ሹራቤ ላይ ቡና ተደፍቶብኝ ነው። ልታጥቢልኝ ትችያለሽ? እንደ ሰራተኛ ነው እንዴ የምታናግሪኝ? ዘሊስ፣ ስሚ፣ ለራሴ በጣም ተናድጃለሁ። አሁን አተንኩሽኝ፣ እባክሽ ተይኝ። እረ ብትናኮስሽ ምን ታመጫለሽ? ምን ያደረግሽ ነው? ምን ልታመጭ ነው? ታደርጊ ምን ልታመጭ ነው? ንገሪኝ። ልጠቂኝ ብይሻል። ዝም በይ፣ አፍሽን ዝግሽ። ለአባቴ ታሪክ ነው የምነግረልሽ። ዝም በይ፣ ዝም በይ። ያልኩሽ ነው። ምንድን ነው የምታደርጉት? ምንድን ነው ነገሩ? ይኸው ይኸው፣ ታሪክ ነው። ንገሪኝ። አባረኝ ከቤት፣ አባረኛ ከቤት። ትልቅ ሰው አይደላችሁም እንዴ? ምንድን ነው እንደዚህ መሆን? ደግሞ ዘመድ ናችሁ? አይ እኔስ እንደሱ አይነት ዘመድ አልፈልግም። እሺ ይቅርብኝ። እሷ ነች እኮ እሷ ነች እያጠበች ነበረ። ከዛ በጸባይ ሹራቤን እንድታጥብልኝ ጠየቅኳት። ሹራቡን ወረወረችው። ከዛ እኔም ማጥቃት ጀመረች። እሺ በቃ ተይ፣ በቃ ዜሊስ ተረጋጊ። በቃ ምንድን ነው የምታወሩት? ይሄ ሁሉ ጥል የተነሳው በልብስ ነው? ምንድን ነው? በቃ አሁንስ እንደ ትልቅ ሰው ሁኑ እንጂ። እንዴ እኔ እንዳጥበው ነው? አሁን አንቺ ነሽ ማጠብ ያለብሽ። እህቴ እሺ፣ ምን ያጥበዋለሁ? አንቺ አትልፊ ነው ማለት ያለብሽ። አባዬ ምንድን ነው የምታወራው? አሁን ነገር አታብዢ። በቃ የሽም ደግሞ ታላቅሽ ነች። እሺ እንደዚህ አይነት ነገር ድጋሚ መስማት አልፈልግም። ማሬ አሁን ሻወር ወስጄ ልተኛ ነው። እሺ አንቺ ፈታ በይ። እርቧል እንዴ? የሆነ የሚቀምስ ነገር? አይ ምንም መብላት አልፈልግም። ጥሩ፣ እንደዛ ከሆነ ትንሽ ሸረፍ ልበል። እንደዚህ አይነት ነገር መቼም መስማት አልፈልግም። እሺ እንዴ ምን አይነት ጉር ነው? በጣም የሚገርም ነገር ነው። ዜሊስ የእውነት አብዳለች ማለት ነው። ደግሞ በውዛም ምክንያት ነው። ውድ ይሄ ደግሞ ምንድን ነው? ከዚህ በኋላ እዚህ አትተኛም። የሽማሬ ይሄ እኮ መኝታ ቤታችን ነው። አይደለም፣ የእኛ መኝታ ቤት አይደለም። ምክንያቱም እኛ የሚባል የለም፣ የኔ መኝታ ቤት ነው። ስሚ የሽም፣ የሽም በሩ ልከፍችው ትችያለሽ? እባክሽ ክፈችው፣ አንዴ እንነጋገር። እባ ሊሆን አይችልም።
አደል እንዴ ቢህራም? የሆነ ችግርማ መኖር አለበት። በእርግጠኝነት ችግር አለ። ለምን ታደርጋለች? ከዛ ደግሞ እኔ የምለው እሺ ሰዎች ስተት ሊሰሩ ይችላሉ፣ ግን አይሆንም፣ በፍጹም ይሄንን ልታደርግ አትችልም። አይሆንም በለኝ ቢህራም። እኔ ግን እየመረመርኩኝ ነው። ማድረግ ያለብኝን ነገር በሙሉ እያደረግኩኝ ነው። ሁሉንም ነገር በደንብ እየተመለከትኩኝ ነው። እኔ ማመን አልፈልግም ቢህራም። ስማኝ ወንድሜ፣ አንተ ላይ እንዲተኮስብህ ያደረገችው ኦይሉም ከሆነች ምን እንደማደርግ አላውቅም። አንተ ስማ፣ ምንድነው የምታደርገው? አንተ ምንድነው የምታደርገው? ምን አስበህ ነው? ፖሊስ ጠራለሁ፣ ፖሊስ ነው የምጠራው። ተው ተው፣ እባክህ እባክህ። ታሪክ እዚህ ምንድነው የምታደርገው? ሴዛይ፣ አንተ ወንጀለኛ ነህ እንዴ? አንተ ሌባ ነህ? ፈራህ እንዴ? ስማ፣ ጉድ ነው የማደርግህ። እሺ፣ ጉድ ነው የማደርግህ። መጀመሪያ እንነጋገር፣ አቁም። በጸባይ እያናገርኩ ሆነ ያለሁት፣ ግን አልተሳካም። አስጠነቀቅኩ ግን አልሰማሁም። ፊትህን እንደበደብኩት እጅህን ሰበርኩት። ጉዝዴን እንድተዋት ምን ማድረግ ነው ያለብኝ? ምን ባደርገህ ነው የምትሰማኝ? ንገረኝ፣ ምን ላድርግ? ወይስ እነዚህ ሁለት ጓደኞቼ አጥንትህን ቢሰባብሩልህ ይሻላል? አይ አይ አይ፣ አይሆንም ሴዛይ፣ ተው እባክህ፣ እረፍ። አቁም። ምን አደረግኩኝ? ምን አድርጌ ነው? ምን አደረግኩ? ስለዚህ ለጉዝዴ ወጥመድ አላዘጋጀውላትም እያልክ? እኔ ምንም ወጥመድ አላዘጋጀውም። እኔ ጉዝዴን አናግሬያት ነበር። እዚህ ነገር ውስጥ እንደሌለውም ነግሬያታል። እኔ አንተን አላምን፣ ግን ጉዝዴ ታምናሃለች። አየህ፣ ለአሁኑ ምንም ሳላደርግህ እንድትሄድ ፈቅደልሃለሁ። እሺ፣ ግን ስማኝ፣ ጉዝዴን ከዚህ በኋላ ክነካት እና አንድ ነገር ልታደርጋት ካሰብክ ምን እንደማደርግህ ታውቃለህ? እመነኝ፣ ታሪክ ሆስፒታል ነው የማስገባ። ከጥቅም ውጪ እስከምትሆን ድረስ እደበድባለሁ። በል ፖሊስ ጥራ። በል ፖሊስ ጥራ። ሴዛ ያኳን ከሁለት ሰዎች ጋር መጥቶ መኪናዬን ጎዳብኝ በላቸው። በል እንጂ እንሄድ። አንተንም አገኘሃለሁ ሴዛይ፣ አገኘሃለሁ። ቶልጋ ግን ይህንን ነገር አይቶታልን? ዛሬ ወደ ሶል ልሄድ ነው። ከመሄዱ በፊት እሱ እንዲያዩ አድርጊ። እሺ። አቶ ኦልታን፣ ወይዘሪት ፒክ መታለች። ሶል የሚሄደው ስለ ኩባንያው ስራ ትስስር ስብሰባዎች ለማካሄድ ነው። ከዛ በኋላ ደግሞ ይሄ ወደ ቡሳ ይሄዳል። ይህንን ነገር በደንብ ተመልከተው እሺ። ከፍ ዝቅ ማለቱ ምንም አልተመቸኝም። ብቻ ከቶልጋ ጋር በደንብ ተነጋገሩ። ትንሽ የተለየ ለውጥ ነገር ካየህ ደግሞ አሳውቀኝ። እሺ እሺ። በቃ እንኳን ደህና መጣሽ ፔክ። እንዴት አደርክ? እንዴት ነሽ? ደህና ነኝ። አንተ? ደህና ነኝ፣ አመሰግናለሁ። ተቀመጪ። በጊዜ መጣሽ። እኔ እንኳን ገና ስራዬን አልጀመርኩም። ልክ ነህ። እኔ በየቀኑ ጠዋት ጠዋት ሮጣለሁ። በጊዜ የተነሳውና ወደዚህ መጣሁ። ትሮጫለሽ? በየቀኑ ለግማሽ ሰዓት ያህል። እኔም ሮጣለሁ፣ ግን በየቀኑ ጠዋት አይደለም ሮጣው። ጥሩ ነው። ቀናቸውን በጊዜ የሚጀምሩ ሰዎች ደስ ይሉኛል። ብዙ ነገር ማሳካት ይችላሉ። እኔም እስማማለሁ። አባትሽ እንዴት ነው? ደህና ነው? እንደምታውቀው እየሰራ ነው። አባትሽ ታታሪ ሰራተኛ ነው? አዎ ነው። አሁን ቢሮሽን አሳይሻል። በጊዜ ስለመጣሽ በጊዜ መጀመር ትችያለሽ። ኢፔክ፣ እንግዲህ እንደዛ አድርጊ። እሺ። ከመሄዴ በፊት የሆነ ነገር ልጠይቅህ? ትችያለሽ። እኔ እዚህ ያለሁት በአባቴ ምክንያት ነው።
ወይስ ሲቪን አይታው ለዚህ ስራ ተሆናለሽ ብለህ ነው? አባትሽ አልነገረሽም እንዴ ኢፒክ? እኔ ለራሴ ልጄን እንኳን እንደዛ ላደርገው? ይኸውልሽ እኔ ስራ ላይ ቀልድ አላውቅም። ስለዚህ የቦታ ይገባኛል ብለህ ታስባለህ? አዎ ይገባሻል። ሲቪሽን ሳይሆን በጣም ጥሩ ነው። እናም በዛ ላይ ደግሞ የጓደኞቼ ልጆች ብዙዎቹ እዚህ ሰርተዋል። አዎ እኛ ጥሩዎቹን ይዘን ቀጥለናል፣ የማይሆኑትን ደግሞ ትተን አልፈናል። ምንም የተለየ ነገር አይደረግልሽም። አንቺ የሴዛይ ልጅ በመሆንሽ ብቻ ከማንም አትለይም። እሺ ጥሩ ነው፣ በጣም ደስ ብሎኛል። ምክንያቱም እኔ በአባቴ ላይ ሳልተማመን ነው ራሴን መቻል የምፈልገው። የማንንም እርዳታ አልፈልግም። እንደዚህ ማሰብሽ ጥሩ ነው ኢፔክ። የአንቺ ቢሮ እዛ ህንፃ መሬት ወለል ላይ ነው። ቀጥታ ለእኔ ነው ሪፖርት የምታቀርቢልኝ። እሺ። አላወቅኩም ነበር። ማንም ሰው አልነገረሽም እንዴ? ማለቴ ሁልጊዜ እንገናኛለን፣ አንድ ላይ ሆነን የምንሰራቸው ስራዎች ይኖራሉ። ኢፔክ፣ አሁን ደግሞ አይሊን ቢሮሽን እንድታሳይሽ አደርጋለሁ። እሺ። እሺ። አይሊን፣ አይሊን ለወይዘሪት ኢፔክ ቢሮዋን ታሳያታለሽ፣ በዛውም የስራ መታወቂያዋን ስጫት። እሺ። እሺ አለቃ። እንኳን ደስ አለሽ ኢፔክ። በጣም አመሰግናለሁ አቶ ወልታን። እኔም በመቅጠራ አትቆጭም ብዬ ተስፋ አድርጋለሁ። አይ በፍጹም አይቆጨኝም ኢፔክ፣ አስፈላጊውን አደርጋለሁ። ከእኛ ቢሮ ጋር ደስተኛ ትሆኛለሽ ብዬ ተስፋ አድርጋለሁ። መልካም እድል። አመሰግናለሁ። ፓስፖርትህን ይዘሃል አይደል? አዎ ይዤዋለሁ። ፋይሎችህን፣ ትርፍ ባትሪ? ይዤዋለሁ፣ ሁሉንም ነገር ይዤዋለሁ። አትጨነቂ፣ ይሄ ጉዞ እኮ የመጀመሪያ አይደለም። እስኪ እባክህ እኔን ተወኝ፣ ራሴን ለማረጋጋት ብዬ ነው ብዙ ጥያቄ የምጠይቅ። ምንም አታስቢ፣ ልጃችንን ብቻ በደንብ ጠብቂያት። ስለ እሱ አትጨነቅ፣ በደንብ ማድረግ የምችለው ነገር እሱ ነው። ሰሊም፣ በነገራችን ላይ በረራ ወደ 10 ሰዓት ገደማ ነው የሚወስደው። ማለቴ የሆነ ነገር ከተፈጠረና የሚያስፈልግሽ ነገር ካለ አባቴ ጋር ደውይሽ። ምንም ነገር ነፈሪ። ምንም ችግር የለም፣ አታስብ። ምንም ነገር አንሆንም። አንተ ምንም ሀሳብ አይግባህ። እሺ የኔ ማር፣ አባዬ ወደ ኮሪያ ሊሄድ ነው። ስራውን ከጨረሰ በኋላ ይመለሳል። አንቺ እስከዛ ድረስ ደግሞ ከእናትሽ ጋር መሆን ትችያለሽ። እኔም መናፈቅሽን ደግሞ እንዳትረሽ። እሺ። ተኝታ ነው የሚሆነው። ከትላንትና ማታ ጀምሮ ዝም ብለህ ስትንቀሳቀስ ነበር። ለዛ ነው ትላንት ማታ ስትገለባበጭ የነበረው። አዎ፣ ደግሞ ከዚህ በኋላ እየባሰ ነው የሚሄደው። ምሽቱን በሙሉ መተኛት የለም። አዎ ሰሊ፣ እናትና አባት መሆን እንዲህ ነው። አዎ ስማ፣ እኔ እያማረርኩኝ አይደለም። የእኔ ልዕልት እንደፈለገችው ነው ማደርገው። በቃ እኔ ማርፈድ አልፈልግም። የምትፈልጊው ካለ ኦልታን ጋር እደውላለሁ፣ አታስብ። እሺ። በጣም ነው የምወድህ። እሺ። እኔም በጣም ወድሻለሁ። ወዲ መልካም መንገድ ይሆናል። ቻው ቻው። እንዴት አደርክ ካራማ? እንዴት አደርክ እኮ ነው ያልኩት። ምን ችግር አለው? እመቤት፣ ይህንን ለልጆቹ ሰርቼላቸው ነበር። በጣም ብዙ ነው የበሉት፣ በጣም ነው የወደዱት። ብታይ ሲበሉ ብታያቸው እውነት ደስ ብሎኝ ነበር። ምን? የምን ልጆች ነው? ኤንሳርና ልጆቹ ናቸው? ያንቺን ኬክ በየቀኑ እንደሚበሉ ግልጽ ነው። አይተሻቸዋል? ሁሉም እኮ በየቀኑ እየወፈሩ ነው። አይ ወይዘሮ መዋላ፣ ማንም ሰው አልወፈርም። በእውነት እኔ ምንም አይነት ቦርጭ አላየሁም። በተለይ ኢንሳር ጠፍጣፋ ሆድ ነው ያለው፣ ጠንካራ ነው። ሰውነቱን እያየሹ ነው? እንዴት ነው ኢንሳርን የምታየው ባክሽ? እመቤት፣ እንደሱ ማለት አይደለም። አልተግባባንም መሰለኝ። በቃ ተይ እንጂ። እንዴ ተይ እንጂ። እኔ እመቤት፣ ምን ሆነሻል እንዴ? እድሜው ከልጄ እኩል እኮ ነው። እንዴት አደራችሁ? እንዴት አደርሽ? እንዴት አደርሽ? ኦይሉም አሪፍ ኬኮች አሉ፣ ቺዝ ኬክም ስጋም አለ። ምንድን ነው የምትፈልጊው ውዴ? ወይዘሮ ኦይሉም ምንድን ነው የምትፈልጊው? ስንት ጊዜ ነው አንቺን ማስተማር ያለብኝ? ወይዘሮ ኦይሉም ምን ይሻልሻል? ምንም አልፈልግም፣ አመሰግናለሁ። አሁን አንቺ በደንብ መብላት አለብሽ። እሺ፣ በኋላ ምንም አይቀርም። በር ላይ ያሉት ልጆች ይጨርሱታል። የተባረከ ይሆንላቸው። እኔ አልበላም። ይኸውልሽ፣ አሁንም ቢሆን ግን ምግቡ ትንሽ ሞቅ ማለት አለበት። ካራማን እንደዛ ነው የሚወደው። እሺ ወይዘሮ መዋላ፣ የተባረከ ይሁን። እና ቤርሃን ተነስቷል እንዴ? ጃን እና ደግሞ አልነቃም።
አሁን ቢነሳ እንዴት አድርገን እንደማቀፈው እኔ ነኝ ማቀው። ቢነሳና ብንጫወት ደስ ይለኝ ነበር። የሆነ ነገር ለማለት እየሞከረ ነው። እጅና ግሩን ሲያወራጭ ሲንጠራራ በታዩ በጣም ይገርማል። ልክ እንዳያቱ ነው የሚሆነው። ዋናው ነገር መናገር መፈለጉ ነው። ዋናው እሱ ነው። እንዴት አደርክ? ደህና አደርክ? ቅድም እኮ ሰላም ብዬህ ነበር ግን አልሰማኸኝም። ቁጭ በል እስኪ ካራማን፣ አንዴ ቁጭ በልና ቁርስህን ብላ። ኤልክናር ኬክ ሰርታለች፣ ተወደ የለ እንዴ? ልጄ እንዴት ቁርስ ሳትበላ ስራ ትሰራለህ? ቁጭ በልና በደንብ ብላ፣ ቁርስህን ብላ። እኔ ልወጣ ነው ብያለሁ አክስቴ፣ ስራ ተከምሮብኛል። እሺ ልጅ፣ መልካም ምግብ ይሆንላችሁ። ካራማን፣ የምትወስደውን ምግብ እናዘጋጅልህ እንዴ? ለዛ ነው ቁርስ ያልበላው። የዚህን ሻይ ቀለም እይ። ቆይ እስኪ ይሄ ሻይ ነው? ቀለሙን እስኪ ተመልከቹ። ካራማን፣ ካራማን፣ እንዴት አደርክ አባዬ? እንዴት አደርክ ኦዛን? ና በል ቁጭ በል ቁጭ በል። ሰላም ነው? ሰላም። ለምንድን ነው እናንተ ቁርስ የምታቀርቡት? የሽም የለችም? እንደ አሟታል? የሽም ተኝታለች። ዛሬ ቁርስ የመስራት ፍላጎት የላትም ነበር። ወይኔ አምላኬ! እንደ እብድ እያደረጋት ነው። ኦ በጣም ጥሩ ነው፣ ጥሩ ነው። ቀዝቅዟል እንዴ? እናሙቀው እንዴ? ምን ታስባላችሁ? አይ ጥሩ ነው አጎቴ፣ ይቅረብ። እሺ በቃ ዛሬ እንደዚህ እንብላ። በሉ ሰዎች በደንብ ተመገቡ። ወይ እንዴት አደራችሁ? ወይኩን በጠዋት ወደ ትምህርት ቤት ሸኟትና ከዛ እንቅልፌ መጣ። ማለቴ እድሜ ለእናንተ፣ እስከ ከሰዓት ተኛ ነበር። አመሰግናለሁ። እንዴት አደርሽ ማሪ? እንዴት አደርሽ? ስለ ተነሳሽ ደስ ብሎኛል። ብዙ መተኛት እኮ ጥሩ አይደለም አይደል? የሽም ሻይ ልትቀጅልን ትችያለሽ እባክሽ? ቆይ ማሪ፣ ለእኔ ተይው፣ ችግር የለውም። ለእኔው ፈሪ በል እሺ። ማን ያፈላ? ቆይ እኔ ነኝ። ምና እስቲ እንዴት እንደሆነ ልየው። በል ሙራት፣ ለእኔም ቅዳልኝ። ደስ የሚል ይመስላል። በጣም ደስ የሚል ነው። በርጋሙት አለበት፣ ያለሱ ሻይ መቅመስ አልወድም። መልካም ምግብ ይሁንልሽ። እሺ የትናንት ውራት እንዴት ነበር ኦዛን? አቶ ቼቲን መጣ እንዴ? አዎ ጥሩ ነበር አባዬ፣ እንድንተዋወቅ ነው። አሁን ከዛ ቡድን ጋር መስራት እንችላለን። በጣም ደስ ይላል፣ በጣም ደስ ይላል። ቆይ እኔ አልጠየቅም እንዴ ኦዛን? ምንድን ነው የምንጠይቅሽ? ማለቴ እኛ የስራ ባልደረቦች ነን። ማለቴ እኔ ከአቶ ቼቲን ጋር መስራት ካልፈለግኩስ? ለምንድን ነው የማትፈልጊው? እሱ ለስራ ማዕከል አግኝቷል። ስራው እንደሆነ በጣም ግልጽ ነው። ለምንድን ነው የማትፈልጊው? ንገረኝ። እንዴት ነው የሚሆነው ኦዛን? ስራ ለመቀጠር እኮ መጀመሪያ ቃለ መጠይቅ ማድረግ አለብህ። ትደራደርና ከዛ ትወስናለህ። ልክ ነች፣ በእውነት ልክ ነች። ማለቴ የእኔ አክስቴ ልጅ ስለሆነች አይደለም፣ ግን ዜልስ ልክ ነች። እንደዚህ ብሎ ነገር የለም። እኛ እዚህ ነገር ውስጥ መግባት አለብን ብዬ አላስብም። ሽም ለምንድን ነው የማንገባበት? እኛ አይደለን እንደ ገንዘብ የምናቀርበው? አንቺ አይደለሽም ገንዘቡን ያቀረብሽው። የሽም ምንድን ነው ነገሩ? አባቴ ነው እኛን የሚደግፈን፣ አንቺ ግን ምንም አያገባሽም። እሺ ኦዛን በቃ እሺ፣ እኔና የሽም እንነጋገርበታለን። ለምንድን ነው እርስ በራስ የምንነጋገረው? እኛ ቤተሰብ ነን፣ መነጋገር ያለብን ደግሞ በግልጽ ነው። እኔ እንደዚህ በድብቅ የሚሆን ነገር በጭራሽ አልወድም። እናውቃለን። ውራት ይሄ ነገር በኦዛን እና ዜሊስ መሀል የሆነ ችግር የሚፈጥር አይመስልም? እያቸው ገና ብዙ ቀን አላለፈም፣ እነሱ ግን ከአሁኑ መነታረክ ጀመሩ። አንቺ ምን ጨነቀሽ? ምን አገባሽ? ሙራት ዘሪስ እንዴት እንደጨነቃት ያት። ትናንትናም እንደዚህ ነበረች። አሁን ትዳራቸውን ነው የምታፈርሰው። ዝም ልትይ ትችያለሽ እባክሽ? እሺ ዝም እላለሁ ኦዛን፣ ግን አንድ ነገር ልናገር። ሙራት ዘሊስ ከድርጅቱ መውጣት ያለባት ይመስለኛል። ምን አባዬ? ይቺ ምንድን ነው የምታወራው አባዬ? አልተሳሳተችም ልጄ፣ ባልና ሚስት አብረው ሲሰሩ አለመግባባት ይፈጠራል። አታይም እንዴ ልጄ? እንዴ ይሄ ምንድን ነው?
አባዬ ምንድን ነው የምታወራው? ስታስጠሉ እንደዚህ ማድረግ አትችሉ። እኔ ያለ ቢርጋሙ ሽታ መኖር አልችልም። መቼም አልችልም። ደስ ይለኛል። ዘሊስ ማሪ፣ ምንም ችግር የለም። እሺ በቃ ተጨነቂ፣ አታስቢ። የሚደረገውን እናደርጋለን። እሺ ምንም ችግር የለውም። ተረጋጊ። ምንድን የምናደርገው ኦዛን? እስካሁን ምንም የፈታነው ችግር የለም። ትንጅ እንደዛ ትበይ። እንደዛ ብሎ ነገር አለ እንዴ? አይ አንተ አይደለህም ኦዛን፣ ወላጆቼ ናቸው። ኦዛን ወይዘሪት የሽም አባትን ተቆጣጥረዋለች። ቆይ ይሄ ምን አይነት ነገር ነው? ምንድን የሆኑት ነገር? እኔን ምንም ሊገባኝ አልቻለም። እኔም እየሆነ ያለው ነገር ምንም አልገባኝም። ሰውየው እኮ ትናንትና ሌላ ሰው ነበር፣ ከዛ ዛሬ ደግሞ ተቀየረ። ግን አታስቢ፣ እኔ አባቴን አናግረዋለሁ። የሆነ ነገር እንደሆነ ግልጽ ነው። አባትህን ቀኑ ሙሉ ብታናግረው ምንም አትፈታም ኦዛን። አይገባም እንዴ? አባትህ እያንዳንዱ የሽም የምትለውን ነገር ይሰማል። የሽም የሆነ ነገር እንዳደረገች በጣም ግልጽ ነው። እሺ እሺ፣ ይገባኛል። ዝም በይ። አባዬን እኮ አናግረዋለሁ አልኩሽ አይደል እንዴ? ስለዚህ አታስቢ። አናግረው ኦዛን። ምን እንደተፈጠረ እንደምንም ማረጋገጥ፣ እንደዚህ መቀጠል አንችልም። ስማኝ፣ ይሄ እኮ የእኛ ኩባንያ ነው። ለዚህ ነገር ብዙ መስዋዕትነት ከፍያለሁ። እሺ እሺ ማሪ፣ እሺ አልኩሽ እኮ። እሺ በጣም ደክሞኛል ኦዛን። አሁን ላይ በጭራሽ ምንም ኃይል የለኝም። የአየር ሁኔታ ጥሩ ነው አይደል? ወደፊት ትሮጣለህ። እሺ ማሪ፣ መራመድም ትችላለህ። እዚህ መናፈሻ ውስጥ አብረን እንጫወታለን። ይህ ጃን፣ አይዞ ልጄ፣ መታቀፍ የለም። እሺ እባክህ መታቀፍ የለም። በቃ አንቺ አይደለሽም ብዬ ተስፋ አደርጋለሁ። እውሉም አንቺ ልትሆኛችም። ዛሬ በደንብ ትተኛለህ፣ እኔ ደግሞ ትንሽ እራመዳለሁ። ዛሬ የለም። እሺ ውዴ፣ መታቀፍ የለም፣ የማየ እግር ላይ መቀመጥ የለም፣ እንቅልፍ ብቻ ነው። ጎበዝ ሰው የኔ ልጅ። ብልጥ አይደለችም። የካሲፎግሉ ቤተሰቦች ሆነናል፣ ግን አሁንም የራሳችንን ምግብ የምንሰራው እኛ ነን። እኔ አንቺን በሆን ኖሮ ለቁርስ ብዬ ብቻ ፓሪስ ነበር የሚሄደው። እኔ ራሴ አልሰራም ነበር። ሰሊን በይ እህቴ፣ ቁርስ ተዘጋጅቷል። አይ እኔ ምንም አላማረኝም። አንቺ ብቻሽን ቤ ውይ፣ አይሆንም። እህቴን በደንብ እንደምንከባከባት ለቶልጋ ቃል ገብቻለሁ። ቁርስ መብላት አለብሽ። እሺ በይ ነይ። እኔ ውዴ፣ እኔ እንድትንከባከብኝ እንደነገረሽ እርግጠኛ ነኝ። እሱማ እውነት ነው እህቴ። ለምን አልንከባከብሽም? እህቴ እኮ ነሽ ውዴ። እና ደግሞ የቀረበውን ተመልከችው። አሪፍ ቁርስ ነው ያዘጋጀውልሽ። እንቁላሉን መቅመስ እንዳትረሽ። እሺ ነፍሰ ጡር ነሽ፣ በጣም አስፈላጊ ነው። እሺ በይ። ስሚ ቆይ፣ ለምንድን ነው እንደዚህ የምትሆኙ? ከአሁኑ ባለቤትሽ ነፍቁሽ ነው ሴራ፣ ስሚ፣ ድጋሚ ወደ አንካራ የሚሄድ ከመሰለሽ በጭራሽ ወደዛ አልሄደም። እሺ በአሁኑ የእውነት ወደ ሰውል ነው የሄደው። የአውሮፕላን ትኬቱን አይቼዋለሁ። ስለዚህ መረጋጋት ትችያለሽ። እሺ ምንም አታስቢ፣ በቃ። እሺ እንዴ፣ አንቺ የቶልጋን እቃዎች ፈትሸሽ ነው? ኧረ አይደለም፣ አይደለም ሰሊም። ቆይ እንዴት እንደዛ ታደርጋለች ብለሽ ታስቢያለሽ? እኔ እንደዚህ አይነት ነገር የማደርግ ሰው መስልሻለሁ? ቆይ ስልኩን የሆነ ቦታ አስቀምጦ ነበርና ድንገት የሆነ መልእክት ደረሰው። ከዛ እኔም ሳላስበው በቆሪጥ ነበር ያየሁት። የአውሮፕላን ትኬት ነበር በእውነት። በዛ ላይ ደግሞ ሰሊን ኪሶቹን መፈተሽ አለባት። የእኔ ውድ ሴት ልጅ እኮ የባለቤቷን ስልክ መመርመር አለባት፣ የግድ ማወቅ አለባት። ዋሌቱን ራሱ መበርበር ግድ ነው። በየጊዜው ምን እያደረገ እንደሆነ በደንብ መቆጣጠር አለብሽ። ሞኛ ትሁኝ ውዴ። ሴራ ይኸውልሽ፣ እኔ ምንም ደህና አይደለሁም። እሺ ዝም ልሻለሁ። በቃ እኔ ቁርሴን በላለሁ፣ አንቺ ዝም በይ። ሴራ እውነቴን ነው፣ ጥሩ ስሜት እየተሰማኝ አይደለም። የሆነ መጥፎ ነገር የሆነ ነው የሚመስለው። ቆይ ግን ምን ሊሆን ይችላል? ሰሊን መጥፎ ማለት? ከትላንትና ማታ ጀምሮ አልተንቀሳቀሰችም ልጅቷ።
ልጅቷ አልተንቀሳቀሰችም እንዴ? አዎ ስጠብቃት ነበር። ቶልጋ ከወጣ በኋላም ስጠብቅ ነበር። ትንቀሳቀሳለች ብዬ ነበር ግን ዝም ብላለች። አይደለም ምንም እንቅስቃሴ የላትም። አሁንም ምንም የለም። በይነ መረብ ላይ ስትመለከች ነበር እንዴ? እስቲ አንዴ ሴራ፣ የምን በይነ መረብ ነው? እኔ በጣም ፈርቻለሁ። እባክሽ ወደ ሆስፒታል እንሂድ። የእውነትሽን ነው? ቆይ እሺ፣ ምንም ችግር እንደሌለ እርግጠኛ ነኝ፣ ግን አንቺ እንድትረጋጊ ወደ ሆስፒታል እንሂድ። እሺ እንሂድ ሰሊም። እሺ ግን ለቶልጋ ቃል ገብቼለት ነበር ኦልታን ጋር መደወል አለበት። እሱ የኔን ስልክ አያነሳም፣ ግን ያንቺን ያነሳልሻል። ቆይ አንቺ ስልክ የት ነው ያለው? ሂጅ ላምጣው። መኝታ ቤት መሰለኝ። እሺ እሺ ሰሊም። ሴራ ምንም ችግር አይኖርም አይደል? አዎ ምንም ችግር የለም ሰሊን። ምን ችግር ይኖራል? አንቺ አትጨነቂ ባክሽ። እሷ እንደ አክስቷ እንዳልሆነች ግልጽ ነው። እንደ አክስቷ ብትሆን ውስጥ ስትዘል ነበር የምትቆየው፣ ግን እንደ እናቷ ነች። በደንብ የተረጋጋች ነች። የኔ ማር ደህና ነሽ ብዬ ተስፋ አደርጋለሁ። እባክሽ ደህና ሁኚ። እባክሽን ልጅ እባክሽ ምንም ነገር እንዳትሆኚ። ይኸው እህቴ በይ ደውይለት። እንዴት አደርሽ ሰሌን? አባዬ የሆነ ነገር እንደሆነ እንድታውቅ ነው የደወልኩልህ። የሆነ ነገር ልክ አይደለም። ህመም ምናምን አይደለም፣ ግን ብቻ የሆነ ነገር ምንም ልክ አይደለም። ይቅርታ በጣም ካስቸገርኩ። ግን አባዬ ጥሩ ስሜት እየተሰማኝ አይደለም። ችግር የለውም ሰሌን፣ ችግር የለውም። አንቺን የሚያሳስብሽ ነገር ከሆነ አሁን ወደ ሆስፒታል እንሄዳለን። እሺ? አይ አንቺ አትሄጂም። እሺ ማሬ፣ እንዳትንቀሳቀሽ ሰሌን። እኔ አሁን እየመጣሁ ነው። እሺ አባዬ፣ እኛም እየጠበቅን ነው። አጎት ዮልታን ይመጣል እንዴ? እሺ ቁጭ በይ በቃ ሰሌን፣ ቁጭ በይ በይ። ትንሽ አረፍ በይ። ተመልከች፣ ይሄንን ጠጪ። አይ ወይኔ ልጄ